ሄሎ ጋይስ ዋትስአፕ እንዴት ናችሁ? ደህና ናችሁ ብዬ ተስፋ አደርጋለሁ። ዛሬ ደግሞ ሪኮመንድ ባረጋችሁ መሰረት ያው ዩኒት 7 ኤሌክትሮማግኔቲክ ኢንዳክሽን ኤንድ ኤሲ ሰርኪዩት እሱን ይዤ መጥቻለሁ። ሶ ላይክ ይሄ ዩኒት በመጀመሪያ ላይክ ማለት ይሄ የግሬድ 12 ፊዚክስ እንዳለ ከዩኒት 4 ጀምሮ ተከታታይ ነገር ነው ማለት ዩኒት 4ን ሳናቅ ዩኒት 5ን ልንረዳት እንችልም። ዩኒት 5ንም ሳናቅ ወደ ዩኒት 6 መሄድ አንችልም። እንዲሁም ዩኒት 6 ሳይገባን ወደ 7 መሄድ አንችልም ማለት ነው። ሶ ላይክ ከዩኒት 4 ጀምሮ ቪዲዮዎቼን ካያችሁት ልንግባባ እንችላለን ማለት ነው እዚህኛው ዩኒት ላይ። ሶ እሺ ስንቀጥል ኤሌክትሮማግኔቲክ ኢንዳክሽን ኤንድ ኤሲ ሰርኪዩት ይላል። ስለዚህ ይሄ የሚያወራው ስለምንድን ነው? ስለ ኤሌክትሪሲቲ ኤንድ ስለ ማግኔቲዝም አንድ ላይ የሚፈጥሩት እንትን አለ ቮልት አለ ኦር አፕሊኬሽናቸው ስፔሻሊ አፕሊኬሽን ላይ ሞር ፎከስ ያደርጋል ይሄ ዩኒት ማለት ነው። ሶ በመጀመሪያ ላይ ያሉት ምንድነው እንትን ፌኖሜን ኦፍ ኤሌክትሮማግኔቲክ ኢንዳክሽን ነው which means ስለ ማግኔቲክ ፍለክስ ነው የሚነግረን ማለት ነው። ዊ ኖ ማግኔቲክ ፍለክስ ዩኒት 6 ላይ እናውቀዋለን። ማለትም ማግኔቲክ ፍለክስ ማለት ምን ማለት ነው? በሆነ ሰርፌስ ላይ ያሉ የማግኔቲክ ፊልዶች ብዛት ማለት ነው ማግኔቲክ ፍለክስ የሚባለው ወይም ደግሞ ማግኔቲክ ፍለክስ ዴንሲቲ በመባል ይታወቃል። እና ያው ማግኔቲክ ፍለክስ እዚች ጋር የመጣበት ምክንያት ምንድን ነው? የማግኔቲክ ፍለክስ መቀያየር እንትንን ቮልትን መጨረሻ ላይ ላይክ at the end of the unit የሚነግረን ነገር አለ። ቮልትን or induced EMFን ክሬት ያደርግልናል። ስለዚህ ማግኔቲክ ፍለክስ በዚህ ወይ ነው ልንረዳው የምንችለው። ማለትም በሆነ ፊልድ ላይ በሆነ ሰርፌስ ላይ ያሉት የማግኔቲክ ፊልዶች ብዛት ክሮስ የሚያደርጉት የማግኔቲክ ፊልዶች ብዛት ማለት ነው። ኤንድ ዩኒት 6 ላይ ሞር ኢንዲቴይል አለ። ግን ከዩኒት 6 በተጨማሪ ማወቅ ያለብን ኮንሰፕት አለ። እሱ ምንድን ነው? ላይክ ማግኔቲክ ፍለክስ በዚህ ነው እንትን የሚባለው የሚገለጸው ማለት ነው። እና ማግኔቲክ ፍለክስ ማለት ቢኤ ሳይን ቴታ ብሎ ነበረ የሚነግረን ዩኒት 6 ላይ። አሁን ግን ምን ሆኖ እናገኘዋለን? ቢኤ ኮስ ቴታ ሆኖ እናገኘዋለን ማለት ነው። ይሄ ዲፍረንሱ ምንድን ነው? እዚች ጋር ቢ ኮስ ቴታ ነው፣ እዛ ጋር ቢ ሳይን ቴታ ነው። ታዲያ በየትኛው ፎርሙላ ነው የምንሰራው? ማትሪክ ጥያቄ ላይ ሲመጣ ምንድን ነው ስፔሲፋይ የሚያደርግልን ነገር ከተባለ ምንድን ነው የምናደርገው? ያው ምንድን ነው ማግኔቲክ ፊልዶች አሉ። ማግኔቲክ ፊልዶች ማለትም እችኛዋ ቴታ አንግል ናት። እችኛዋ ቴታ አንግል ምንድን ነው? ሰርፌስ አለ። ከሰርፌሱ ጋር ላይክ ማግኔቲክ ፊልድ ላይኖች ምንድን ናቸው? ፐርፔንዲኩላር ነው መሆን ያለባቸው። ስለዚህ ፐርፔንዲኩላር ከሆኑ ምንድን ነው የምንጠቀመው ማለት ነው? ሳይን ቴታን ነው የምንጠቀመው ቱ ዘ ሰርፌስ ኦፍ ዘ ኤሪያ ከተባለ። ኮስቴታን የምንጠቀመው ደግሞ ልክ ፓራሌል በሚሆንበት ጊዜ ማለትም የኤሌክትሮን ሞሽን ሊሆን ይችላል፣ የማንኛውም ሊሆን ይችላል፣ ብቻ ፓራሌል ቱ ዘ ፊልድ ከሆነ ስለዚህ ኮስቴታን እንጠቀማለን ማለት ነው። ምንድን ነው ላይክ ሰርፌሱ ፐርፔንዲኩላር ቱ ደ እንትን ነው ቱ ደ ፊልድ ነው። ይሄኛው ሰርፌስ ቢሆን ይሄ ሰርፌስ ኤሪያ ቢሆን ይሄኛው ፊልድ ቢሆን ሰርፌስ ኤሪያ እና ፊልድ እንትን ፐርፔንዲኩላር ናቸው። ስለዚህ አሁን ፓራሌል ቱ ደ ፊልድ የሚሆን ከሆነ ማክሲመም ቫልዩ የሚሰጠን ምንድን ነው? ኮስቴታ ነው። ፐርፔንዲኩላር ቱ ደ ሰርፌስ ኤሪያ ነው። ስለዚህ ማክሲመም ቫልዩ እንዲሰጠን ምን እንጠቀማለን ማለት ነው? ሳይን 90 ዲግሪ እንጠቀማለን ማለት ነው። which means like ሞሽኑ ፓራሌል ቱ ደ ፊልድ ከሆነ ፐርፔንዲኩላር ቱ ደ ሰርፌስ ኤሪያ መሆኑ አይቀርም። ሶ በጥያቄ በኤግዛምፕል ሞር ስናየው ይገባናል ብዬ ተስፋ አደርጋለሁ። ማለት ካልኩሌት ዘ ማግኔቲክ ፍለክስ when a magnetic field of strength 5 times 10 to the power minus 5 Tesla passes through the area of 10 centimeter square ይላል። that is at an angle of 60 degree to the magnetic field ብሎ የሰጠን to the magnetic field ብሎ ከተሰጠን ማለትም ከቢጋ ማለት ነው ከተሰጠን የምንወስደው ፎርሙላ ኮስቴታን ይሆናል። ግን to the surface area ካለን ምን እንጠቀማለን ማለት ነው? ሳይን ቴታ እንጠቀማለን ማለት ነው። በዚህ ዲፍረንሺየት ማድረግ እንችላለን። ሶ as we know እዚች ጋር ኤግዛምፕሉ ላይ ያው ምን ነው የምንጠቀመው ማለት ነው? ቼንጂንግ ፍለክስን ለመፈለግ or ማግኔቲክ ፍለክስን ለመፈለግ ቢኤ ኮስቴታ እንጠቀማለን። then ቢ የተሰጠን 5 times 10 to the power minus 5 ነው። ኤ ደግሞ 10 to the power minus 3 ማለት ነው። ኤን ኮስቴታ ያው 60 ዲግሪ ኮስ 60 ዲግሪ 0.5 ስለሆነ ስናባዛው ይህን ቫልዩ እናገኛለን ማለት ነው።
ሶ አይ ቲንክ ፍሌክስ ገብቶናል ብዬ ተስፋ አደርጋለሁ። እና ሌላው ኢንዱስድ ኢኤምኤፍ ነው። ኢንዱስድ ኢኤምኤፍ ማለት ላይክ የሚፈጠር ኢኤምኤፍ ነው። ወይም ኢኤምኤፍ ማለት ኤሌክትሮሞቲቭ ፎርስ ነው። እንደምናውቀው ኤሌክትሮሞቲቭ ፎርስ ማለት ፎርስ አይደለም፣ ኢነርጂም አይደለም። ጀስት ምንድነው ኤሌክትሮኖችን ከፖዚቲቭ ከኔጌቲቭ ተርሚናል ወደ ፖዚቲቭ ተርሚናል እንዲሄዱ ፑሽ የሚያደርጋቸው ነገር ነው። እና ኢንዱስድ ኢኤምኤፍ ክሬት ማድረግ ይቻላል። እንዴት ነው የሚቻለው? እሱን እናያለን። ምንድነው የሚለው ኢን ዩኒት 6 ላይ ማለትም ስለ ማግኔቲዝም ማለት ነው። you learn that when a charged particle moves in a magnetic field it experiences a force ማለት ላይክ በማግኔቲክ ፊልድ ውስጥ ማለትም ማግኔቲክ ፊልድ ሰርኩላር ባረገው በማግኔቲክ ፊልድ ውስጥ አንድ ቻርጅ በሚሄድበት ጊዜ ምን አይነት ፎርስ የሆነ ፎርስ ኤግዘርት ያደርጋል። ማለትም ላይክ ማግኔቲክ ፊልድ ሰርኩላር ሞሽን ነው የሚኖረው እና ቻርጁ አሁን ለምሳሌ ይሄኛው ኤሌክትሮን ቢሆን ምንድነው ቻርጁ ሰርክል ፓዝ ቢሄድ ከዛ የሆነ ፎርስ አክት ያደርጋል። ያ ፎርስ ከምን ጋር እኩል ነው? ሰርኩላር ስለሆነ እስከ ሴንትሪፔታል ፎርስ ጋር እኩል ነው ማለት ነው። ሶ ምንድነው የሚለን ማለት ነው እዚህ ጋር Newton's laws of motion tells us that this force must have equal and opposite force. Equal እና opposite የሆነ force ሊኖር ይገባል። And this path of force occurs whenever there is a relative motion between a charge and a magnetic field velocity in terms of the expression F equal with BQ V sin theta. ማለትም ቅድም እንደተነጋገር ነው ሰርኩላር ከሆነ ከዛ ያ ምንድነው towards the center attract የሚያደርገው ፎርስ አለ። ያ ፎርስ ኦፍ ሴንትሪፔታል ነው which means mv square over r በሚለው ፎርሙላ እናውቃለን ሴንትሪፔታል ፎርስን። እና ይሄ ፎርስ ከማጋር እኩል ነው የሚሆነው ማለት ነው ከማግኔቲክ ፎርስ ጋር እኩል ነው ማለትም ቢኪዩቪ ሳይን ቴታ ጋር እኩል ነው። ለምን ፎርስ ማለት ዩኒት 6 ላይ እንደምናውቀው ቢኪዩቪ ሳይን ቴታ ነው። ማለትም ማግኔቲክ ፎርስ እንዲኖረን ግዴታ የሚንቀሳቀስ ቻርጅ መኖር አለበት። የሚንቀሳቀስ ማለትም ቻርጁ ኢን ሞሽን መሆን አለበት in order to get magnetic force ማለት ነው። እና ይሄ ማግኔቲክ ፎርስ ነው እንትኑን የሚያሽከረክረው አይ ሚን ይሄኛውን ቻርጁን ኦር ኤሌክትሮኑን ሰርኩላር ፓዝ እንዲሄድ የሚያደርገው። ስለዚህ በዚህ መሰረት ላይክ ኤፍ ኢኳልስ ቢኪዩቪ ሳይን ቴታ ከፎርስ ኦፍ ሴንትሪፔታል ጋር እኩል ነው ማለት ነው። ኤንድ ምንድነው የሚለን this means that if a magnetic field moves or changes near a wire the electrons in the wire will feel a force which tend to make a continuous electrons move through the wire. ስለዚህ ምንድነው አሁን ላይክ አንድ ማግኔቲክ ፊልድ ቻርጅን እንዲንቀሳቀስ ማድረግ አለበት አይ ሚን in order to create a force ማለት ነው። እና ቻርጅ ማግኔቲክ ፊልድ በሚቀያየርበት ጊዜ የቻርጆቹ ሞሽናቸው ይቀያየራል ማለት ነው። በዚህ ጊዜ ሙቭመንት ኦፍ ማለት የኤሌክትሮኖቹ ሙቭመንት ይቀያየራል ቼንጂንግ ኢን ሙቭመንት ይመጣል ማለት ነው። ሶ ዛት ሙቭመንት ኦፍ ኤሌክትሮን ምን ይባላል? ኢንዱስድ ኢኤምኤፍ ፎርም ያደርጋል። ማለትም ሙቭመንታቸው ላይክ ቫሪ እያደረገ በሚመጣበት ጊዜ ኤሌክትሮሞቲቭ ፎርስ ክሬት አደረገ እንላለን። ሶ ኢኤምኤፍ ፎርም እንዲደረግ ምንድነው ማድረግ ያለብን ማለት ነው? ማግኔቲክ ፊልድን ማቀየር ኦር ቼንጅ ማድረግ ማለት ነው። ቫሪ እንዲያደርግ ማድረግ ኢንዱስድ ኢኤምኤፍን ክሬት ያደርግልናል። ደን እሺ ከዛ ምንድነው የሚለን ሌላው ደግሞ ምንድነው the strength of magnetic field ኢኤምኤፍን አፌክት የሚያደርጉት ነገሮች አሉ። ኢንዱስድ ኢኤምኤፍ ዲፔንድ የሚያደርግበት ነገር አለ። አንደኛው በስትሬንግዝ ኦፍ ማግኔቲክ ፊልድ the speed at which you move through the magnetic field እና if the coil the wire so that more wire is influenced by the magnetic field you will induce the greater EMF. በዚህ ምክንያት like experiment ተሰርቶ ኢንዱስድ ኢኤምኤፍ ኦር ኢኤምኤፍ ዲፔንድ የሚያደርግበት ነገሮች አሉ። እነሱም ማግኔቲክ ፊልድ ስትሬንግዝ ሌንግዙ ኦር ደ ኮይል ኦፍ ደ ዋየር ማለት ነው እና ስፒዱ አፌክት ያደርጉታል። እነዚህ ሶስቱ ዳይሬክትሊ ፕሮፖርሽናል ናቸው። ማለትም ሶስቱ በጨመሩበት ጊዜ ኢንዱስድ ኢኤምኤፍ ይጨምራል ማለት ነው። ሶ ሌላ ደግሞ ምንድነው ፍሌክስ ሊንኬጅ የሚባል አለ። ፍሌክስ ሊንኬጅ ማለት ላይክ ጀስት ማግኔቲክ ፍሌክስ ማለት ነው። ግን የሚለየው በምንድን ነው?
እንትን ኮይል ሲኖረው ወይም ደግሞ ለኮይል ዋየር በሚሆንበት ጊዜ ነው ማለትም ጀስት ስትሬት ከረንት ካሪንግ ዋየር ሳይሆን ኮይልድ በሚሆንበት ጊዜ ነምበር ኦፍ ተርኑ አፌክት ያደርገዋል እንትኑን ማለት ነው ፍለክሱን። ስለዚህ ነምበር ኦፍ ተርን እንጨምርበታለን ማለት ነው። ሶ ፍለክስ ሊንኬጅ ማለት ያው በፍለክስ ነው አክቹሊ የሚገለጸው። ፍለክስ ሊንኬጅ እንበለው ኤፍ ልጨምርበት እዚህ ጋር ኢኳል ዊዝ ምን ይሆናል ማለት ነው ነምበር ኦፍ ተርንስ ታይምስ ፍለክስ ይሆናል ማለት ነው። ሶ በዚህ መሰረት አንድ ኤግዛምፕል አለ እዚች ጋር ጀስት ያን ፎርሙላ ዩዝ ማድረግ ነው። 20 ሰርኩላር ኮይሎች አሉት ማለትም ነምበር ኦፍ ተርኑ 20 ነው። ከዛ በኋላ ዊዝ ራዲየስ ይላል። ራዲየሱ ምንድነው 2.5 ሴንቲሜትር ነው። ራዲየስ 2.5 ሴንቲሜትር ሰጥቶናል which means 2.5 ሴንቲሜትር means 1/4 ማለት ነው። እንትን 2.5 ማለት like 10/4 ነው I mean ሴንቲሜትር ማለት ነው። like ሴንቲሜትርን ወደ ሜትር በምንቀይርበት ጊዜ ምን ይሆናል ማለት ነው 1/14 ይሆናል 40 ምክንያቱም ሴንቲሜትር ማለት 10⁻² ስለሆነ like ለመቶ ማካፈል ማለት ስለሆነ ማለት ነው። ከዛ ምንድነው የምናደርገው ማለት ነው አስ ራዲየስ ይሄ ተሰጥቶናል በሜትር ገልጸናል ምክንያቱም በኤስአይ ዩኒታቸው መቀመጥ አለባቸው። ሌላው ማግኔቲክ ፊልድ ስትሬንግዝ ቢ ነው። ቢ 50 ሚሊ ቴስላ ነው የሚለው which means 0.05 ቴስላ ማለት ነው። ኦኬ ከዛ በኋላ ሌላ ደግሞ ቴታ ተሰጥቶናል። ቴታ ደግሞ አሴ ጊቨን የተሰጠን ስንት ነው 60 ዲግሪ ነው። ከዛ ከምን አንፃር ነው 60 ዲግሪ አት አን አንግል ኦፍ 60 ዲግሪ ነው የሚለን ሶ ሊሆን ይችላል ምንም ሰርፌስ ኤሪያ ስላልጠራ በዚህ ጊዜ ምንድነው የምንወስደው ማለት ነው ኮስቴታ ነው የምንወስደው ማለት ነው። ሶ እንግዲህ ፍለክስ ሊንኬጅን ለመፈለግ ምንድነው ያደረግነው ኤን ታይምስ ቼንጂንግ ፍለክስ አይ ሚን ፍለክስ አድርገን ነው የምንወስደው። ኤኑ 20 ነው። ከዛ በኋላ ፍለክስ ማለት ቢኤ ማለት ነው። ቢኤ ኮስቴታ እንጠቀማለን። ሶ ኤሪያ ያስፈልገናል ማለት ነው። ሞር ተለቅ ላሳንሰውና ኤሪያ ያስፈልገናል። ኤሪያ ማለት ላይክ ኮይል ነው። ኮይል እስከሆነ ድረስ ሰርኩላር ስለሚሆን ፓይ አር ስኩዌር ነው የምንጠቀመው ማለት ነው። ፓይ አር ስኩዌር እናደርጋለን። ከዛ በኋላ ኤሪያ ፓይ አር ስኩዌር ከሆነ ራዲየሱን ያገኘነው 1/40 ነበረ 1/14 the whole square ይሆናል። ከዛ በኋላ ፓይ ማለት ምን ይሆናል ማለት ነው 1/1600 ኦኬ ከዛ ኤሪያውን አገኘን ማለት ነው። ኤሪያውን ካገኘን በኋላ ምንድነው የምናደርገው ማለት ነው ይሄንን ኤሪያ እንትን ውስጥ ቢኤ ኮስቴታ ውስጥ ኢንሰርት ማድረግ ነው ማለት ነው ባጭሩ። ኦኬ ሶ ምንድነው የምናደርገው ማለት ነው ቼንጂንግ ፍለክስ ሊንኬጅ ማለት ኤን ተሰጥቶናል 20 ነው። ከዛ ቢ ማለት ደግሞ 0.05 ነው የሚሆነው። ከዛ ፍለክስ ሊንኬጅ አለ። ከዛ ኤ ደግሞ 1/1600 ነው የሚሆነው። then ከዛ ኮስ 60 ዲግሪ 1/2 ነው የሚሆነው። ይሄንን ማባዛት ነው ማለት ነው። ከዛ ስናባዛው የምናገኘው ቫልዩ አለ እሱ ነው ማለት ነው መልሱ። ከዛ ሌላው ደግሞ ምንድነው ሎስ ኦፍ ኤሌክትሮማግኔቲክ ኢንዳክሽን የሚለው ነው። ምንድነው የሚለው ይሄ the magnitude of an induced electromotive force or E is proportional to the rate of the changing flux ነው የሚለን። ስለዚህ ኤሌክትሮሞቲቭ ፎርስ ወይም ኢኤምኤፉ ከቼንጂንግ ፍለክስ ጋር እንትን ነው ከሬት ኦፍ ቼንጂንግ ፍለክስ ጋር ዳይሬክትሊ ፕሮፖርሽናል ነው የሚለን which means ይሄ ማለት ያው ኢኤምኤፍ እንዲፈጠር ቅድም በተነጋገርነው መሰረት ኢኤምኤፍ እንዲፈጠር ምንድነው የምናደርገው ማለት ነው የማግኔታችንን ኦር የማግኔቲክ ፊልድ ስትሬንግዛችንን ቫሪ ማድረግ ነው የሚጠበቅብን። ቫሪ በምናደርግበት ጊዜ there will be a changing flux ለምን like ሰርፌሱን ኮንስታንት አድርገን ስለምናስበው ነው ማለት like change እንትን ፍለክስ ማለት ምን ማለት ነው ቢኤ ኮስቴታ ነው ተባብለናል እና ኤሪያውን ኮንስታንት አድርገን መቀያየር ያለብን ግዴታ ምንድነው ማግኔቲክ ፊልዱን ነው። ይሄንን እንዴት መቀያየር እንችላለን ላይክ ኤክስፐሪመንቶች አሉ ዩቲዩብ ላይ ማየት ትችላላችሁ። ምንድነው ላይክ ኮይል ዋየር ቢኖር እና ማግኔት ኖርዝ እና ሳውዝ ቢኖረን ከዛ ምንድነው የምናደርገው ማለት ነው ማግኔቱን ወደ ኮይሉ በምናስጠጋበት ጊዜ there will be እንትን የኢኤምኤፍ ቼንጅ ይኖራል።
እና ላይክ እንትን በሚልበት ጊዜ ደግሞ በሚርቅበት ጊዜ ደግሞ ቼንጂንግ ማግኔቲክ ፊልዱ ቼንጅ ያደርጋል እና ላይክ እንትኑ አሜትሩን አሜትር መለኪያ ይኖራል ኤክስፐሪመንቱ ላይ ሞር ክሊር ይሆናል እና አሜትሩ ሲለካ ምንድነው የሚያደርገው ማለት ነው ዲፍሌክት ያደርጋል ልክ እንትኑ ማግኔቱን ወደዚህ በምናስጠጋው ጊዜ ማለት ነው ወደ እንትኑ ወደ ኮይሉ ስናስጠጋ ወደ አንድ ሳይድ ቤንድ ያደርጋል አሜትሩ ልክ ስናርቀው ደግሞ ወደ ሌላኛው ሳይድ ቤንድ ያደርጋል ወደ ኦፖዚት ሳይድ ቤንድ የሚያደርግበት ምክንያት ጀስት ማግኔቲክ ፊልድ ቼንጅ አለ ግን ቼንጅ የሚያደርገው ኢን ዘ ኦፖዚት ዳይሬክሽን ማለት እያራቅ ነው ስለመጣን ዳይሬክሽኑ ዲፍሌክት የሚያደርግበትን ዳይሬክሽን ይቀይራል ማለት ነው ግን ሆነም ቀረም ጀስት እኛ ፎከስ የምናደርገው ምኑ ላይ ነው ኢንዱስድ ኢኤምኤፍ ሬት መደረጉ ነው ሶ ኢንዱስድ ኢኤምኤፍ እንትን ሎ ላይ ስንመጣ ምን ብለናል ማለት ነው ከሬት ኦፍ ቼንጂንግ ፍለክስ ጋር ዳይሬክትሊ ፕሮፖርሽናል ነው which means ይሄ ያስኬዳል ማለት ነው አሁን ያሳምናል ለምን ቼንጂንግ ፍለክስ እንዲኖር ግዴታ there must be a change in the area or the magnetic field አይደለ ኤሪያው እዚች ጋር በሪያሊቲ ኦር አፕሊኬሽን ላይ ኤሪያውን ኮንስታንት አድርገን ስናስብ ማቀያየር ያለብን ምን ነው ማለት ነው ማግኔቲክ ፊልዱን ነው ማግኔቲክ ፊልዱን ለማቀያየር ደግሞ ከኮይሉ ማግኔቱን ማቅረብ ኦር ማራቅ በዚህ ጊዜ ኤሌክትሮሞቲቭ ፎርስ ኦከር ይደረጋል ሶ በዚህ ፎርሙላ እንትን ማድረግ እንችላለን መስራት እንችላለን ማለት ነው ጂኬ ኮንስታንት ምን ትባላለች እንትን ኮንስታንት ፕሮፖርሽናሊቲ ትባላለች ጊቭን ናት ከዛ ሌላ ደግሞ ምንድነው ሌንዝ ስሎ ነው ቀጣይ የምናየው ማለት ነው ሌንዝ ስሎ ምንድነው የሚለው the direction of the induced EMF is such to oppose the change creating it ምንድነው like የከረንት ፍሎ ኦፖዝ ያደርጋል ማለት ላይክ ኢንዱስድ ኢኤምኤፍ ማለት ነው the direction of induced EMF እንትን ላይክ ኢን ዘ ኦፖዚት ዳይሬክሽን ነው ከፍሎ ጋር ስለዚህ ኦፖዝ ማድረግ አለበት የሚለውን ነው እንትን ያለው ያስረዳው ላይክ የተጠቀመው ምንድነው ማለት ሌንዝ ስሎ የጨመረው ምንድነው ከዛኛው ፎርሙላ ማለትም ኢኳል ዊዝ ኬ ቼንጂንግ ፍለክስ ኦቨር ቲ ከሱ የጨመረውን ነገር ምንድነው ኔጌቲቭ ሳይኑን ነው ኔጌቲቭ ሳይን መኖሩን ነው ማለት ነው ማለት ላይክ ኢን ዘ ኦፖዚት ዳይሬክሽን መሆናቸውን ብቻ ለመግለጽ ነው ማለት ነው ሶ ባይ ዘ ዌይ ይሄኛው ማለትም ሎው ኦፍ ኤሌክትሪክ ኢኤምኤፍ እሱን እንትን ያደረገው ወይም ዲስከቨር ያደረገው ወይም ማቴማቲካል ኤክስፕሬሽኑን የጻፈው ማን ነው ፋራዳይ ነው እና ፋራዳይስ ሎ በመባል ይታወቃል ማለትም ላይክ ምንድን ያደረገው ማለት ነው ኤሌክትሮ ኢኤምኤፍ ፎር ኢንዱስድ ኢኤምኤፍ የሚባለው ቮልቱ ከቼንጂንግ ፍለክስ ኦቨር ቼንጂንግ ታይም ጋር ዳይሬክትሊ ፕሮፖርሽናል መሆኑን ያስረዳው እና ላይክ ምን ሊሆን ይችላል ኮይል በሚኖርበት ጊዜ ኦር ነምበር ኦፍ ተርንስ በሚኖርበት ጊዜ ከፍለክሱ አጠገብ ይህን ልትጨመር ትችላለች ማለትም ፍለክስ ሊንኬጅን ያወቅንበት ኦር የተረዳንበት ምክንያት ያ ነው ሶ በዚህ አይነት ወይ መሰራት ይችላል ማለት ነው ሞር በኤግዛምፕል ስናየው እዚች ጋር ምንድነው የሚለን ኮይል ኦፍ ዋየር ወርክድ ኦን ኤግዛምፕል 7.2 ኦን ፔጅ 271 ከላይ የተሰራ አለ from the magnetic field to place completely outside the magnetic field of field in a time of 0.3 second ነው የሚለው ስለዚህ ታይም ተሰጥቶናል 0.3 second ነው okay and what EMF is induced ነው የሚለን so changing flexን እዛ ጋር ካልኩሌት አድርጎት ስላስቀመጠው ማለት ፔጅ 271 ላይ ስላስቀመጠው እሱን ስናገኝ ምን ይሆናል ማለት ነው 9.8 ጅር ሰጥቶናል ከዛ እሱን ለታይሙ ስናካፍለው የሚመጣው ቫልዩ አለ እሱ ማግኒቲዩድ ከዛ በኋላ ኔጌቲቭ አድርጎ ማስቀመጥ ነው ማለት ነው ኔጌቲቭ ሳይኗ እንዳትረሳ ምክንያቱም ሌንዝ ስሎ ምን ብሏል the direction of the induced EMF is such as to oppose the change creating it ስለዚህ ከቼንጂንግ ፍለክሱ ጋር ያለው ዳይሬክሽን ኢን ኦፖዚት ስለሆነ ማይነስ ሳይን መግባት አለበት ስላለ ማለት ነው ኦኬ ሌላም ኤግዛምፕል አለ ይሄኛውን ስሩት ላይክ ኦልሞስት ተመሳሳይ ስለሆነ ሶ ቀጥታ አሁን እኔ ወደ ምን ልግባ ማለት ነው ወደ ሚቻል ኢንዳክታንስ ልግባ ሚቻል ኢንዳክታንስ ማለት ነው ያው ምንድነው ላይክ የሌላን ማግኔቲክ ፊልድ ቼንጅ ላይ ኦከር የሚያደርገው ወይም ደግሞ በሁለት ስፔሻሊ ይሄ ነገር ትራንስፎርመር ላይ ነው የሚሰራው ምንድነው የሚለው
we know that where there is a relative motion between a conductor or a coil, the field of the permanent magnetic EMF is induced. However, a magnetic field that induced EMF could be produced by another coil as shown in figure below. Especially this ጋር more clear ይሆናል ብዬ አስባለሁ። ምንድነው ይሄ በቃ ትራንስፎርመር ማለት ይቻላል። እዚህ ጋር ፕራይመሪ ተርን አለ፣ ሰከንደሪ ተርን አለ፣ እዚህ ጋር ቮልቴጅ ፕራይመሪ አለ፣ እዚህ ጋር ቮልቴጅ ሰከንደሪ አለ። ከዛ ምንድነው የሚለው ይሄኛው አይረን ኮር ነው እና ማግኔቲክ ፊልድ አለው በውስጡ። ሶ ምንድነው የሚያደርገው ማለት ነው አሁን እዚች ጋር ማግኔቲክ ፊልዱን ብናቀያየረው ማለትም እዚች ጋር ማግኔቲክ ፊልዱ በሚቀያየርበት ጊዜ እዚች ጋር ምንድነው ሰከንዳሪ ኮይሉ ላይ ማለትም የፕራይመሪው ማግኔቲክ ፊልድ መቀየሩ የፕራይመሪው ማግኔቲክ ፊልድ ቢዋን ማለት ነው ቼንጅ ሲያደርግ እዚች ጋር ኦን ሰከንዳሪ ወይም ደግሞ ሰከንዳሪው ላይ ምን ፎርም ይደረጋል ማለት ነው አዲስ ቮልት ኦር ኢኤምኤፍ ኢንዱስድ ይደረጋል ማለት ነው። then ይሄ ኮንሴፕት ሚውቹዋል ኢንደክተንስ ይባላል። ማለትም በአንዱ በመጀመሪያው ኮይል ላይ ያለው ማግኔቲክ ፊልድ ቼንጅ ሲያደርግ ሁለተኛው ላይ ደግሞ እንትን ኢንዱስድ ኢኤምኤፍ ክሬት ሲደረግ ማለት ነው። ኤንድ ምን ይላል ዩኒት ኦፍ ደ ኢንዳክታንስ ምንድነው ሄንሪ ነው በኤች በካፒታል ኤች ነው ሪፕሬዘንት የሚደረገው ላይክ ኢንዳክታንስ ማለት ነው ላይክ ኢኤምኤፍ ክሬት ማድረግ ማለት ነው። እና in such a setup virtually all magnetic field generated by the primary coil would interact with the secondary coil since iron is very good at carrying magnetism ያው iron good magnetic property ነው ያለው. And when the switch is closed in the primary circuit, the magnetic field as a result of the primary coil is suddenly produced, and a change in magnetic flux linkage will induce the EMF in the secondary coil, which may be observed on the voltmeter ማለት ነው። ስለዚህ ምንድነው የሚለው ላይክ እዚች ጋር አሁን ከረንት እንትን ብንል ኦር ስዊቹን ኮኔክት ስናደርገው ምን ይሆናል ማለት ነው ከረንት ላይ ይኖራል። ያ ከረንት ደግሞ አዲስ ማግኔቲክ ፊልድ ክሬት ያደርጋል። ምክንያቱም ላይክ እንትን ከረንት በሚቀያየርበት ጊዜ ምን ይኖራል ማለት ነው ማግኔቲክ ፊልድ ፎርም ይደረጋል። ለምን ቢ ኢኳል ዊዝ ሚው ኖት አይ ኦቨር 2 ፓይ አር የሚባል ፎርሙላ። ስለዚህ ከረንት እስካለ ድረስ ምን ይኖራል ማለት ነው ማግኔቲክ ፊልድ ይኖራል። ከዛ ማግኔቲክ ፊልድ ካለ ደግሞ ያ ማግኔቲክ ፊልድ ሲቀያየር ለሰከንዳሪ ኮይሉ ቮልት ኦር ኢንዱስድ ኢኤምኤፍ ፎርም እንዲደረግ ዋና ምክንያት ይሆናል ማለት ነው። ሶ ሚውቹዋል ኢንዳክታንስ ይሄንን ይመስላል። ኤንድ ሌላ ምንድነው ኤዲ ከረንት የሚባል አለ። ኤዲ ከረንት ምን ማለት እንደሆነ ደግሞ እኔ ኤዲ ከረንት የሚለን ምንድነው we know that a voltage is induced in a coil ማለት ቮልቴጅ ኢንዱስድ እንደሚደረግ አይተናል። when there is a change in magnetic flux change በሚኖርበት ጊዜ እንትን ቮልቴጅ ክሬት እንደሚደረግ አይተናል። እና the voltage is induced there will also be an induced current in the coil። ስለዚህ ቮልቴጅ እስካለ ድረስ ደግሞ induced current ይኖራል ማለት ነው። ሶ ያ induced current ምን ይባላል ማለት ነው ኤዲ ከረንት ይባላል። ኤዲ ከረንት የሚባለው ኢንዱስድ የሆነው ከረንት ነው። ምክንያቱም ላይክ ቮልት ኢንዱስድ እስከተደረገ ድረስ ከረንት ስለሚኖር ማለት ነው። ያ ነው ደሜና አይዲያው። እና ሌላ ደግሞ ምንድነው ኤዲ ከረንቶች እንትን በጣም ብዙ አይነት አፕሊኬሽን አላቸው። ፎር ኤግዛምፕል እንትን ምንድነው ሴኩሪቲ ቼክ ኤርፖርቶች ላይ ማለትም ላይክ በጣም ሴንሲቲቭ ናቸው። ስፔሻሊ ላይክ ማግኔቲክ ኦር እንትን ሜታል አይነት ፕሮፐርቲ ያላቸውን እቃዎች ላይ እንትን በሚሉበት ጊዜ እነዛ ከረንቶች አትራክትድ ይሆናሉ ወደዛ ከረንት አይ ሚን ወደዛ ማቴሪያል ኦር ወደዛ ሜታል ማለት ነው። ስለዚህ ድምጽ የሚያሰሙት ኦር ላይክ እነዚህ ሴንሰር ኦር ሴኩሪቲ ምናምን ላይ የምናገኛቸውን እንድንሰራ አንድ አፕሊኬሽን አላቸው ማለት ነው። ሌላ ደግሞ ምንድነው እንትን heating effect produce ያደርጋሉ። ኤዲ current produce heating effect. This principle is used in induction, welding in many manufacturing process. ስለዚህ heating process አላቸው። heat ማለት like power ይሰጡናል ማለትም power ማለት I square R ሊሆን ይችላል ማለት ፓወር ማለት አይቪ ነው። ስለዚህ ላይክ ፓወር ካለ ያው እንግዲህ ፓወር ማለት ምን ማለት ነው
ትራንስፈር ኦፍ ኢነርጂ ኦቨር ታይም ስለሆነ ስለዚህ ሂት ኤነርጂ እስካላቸው ድረስ ለምን እንጠቀማቸዋለን ማለት ነው? ለሂቲንግ ኢፌክት ላይክ ማለትም ለዌልዲንግ ለመበየድ ማለት ነው። እና ለማኑፋክቸሪንግ ፕሮሰስ ኤዲ ከረንቶችን እንጠቀማቸዋለን ማለት ነው። ኤንድ ሌላው ደግሞ ምንድነው ሰልፍ ኢንዳክሽን ነው። ያው ሰልፍ ኢንዳክሽን ጀስት ከኢንዳክሽን ጋር ኦልሞስት ተመሳሳይ ነው። ምንድነው የሚለን ሰልፍ ኢንዳክሽን እና ሚቻል ኢንዳክሽን ከዛ በፊት ሚቻል ኢንዳክሽን አይተናል። ሚቻል ኢንዳክሽን የአንደኛው ማግኔቲክ ፊልድ መቀየር ለሌላኛው ሰከንደሪ ኮይል ኢኤምኤፍ ፕሮዲስ ያደርግ ነው። ይሄ ደግሞ ራሱ በራሱ ማለትም የራሱ ማግኔቲክ ፊልድ ሲቀየር ከዛ ራሱ ላይ አዲስ ኢኤምኤፍ ክሬት በሚያደርግበት ጊዜ ነው ማለት ነው። ስለዚህ እዚች ጋር አሁን ማየት ያለብን ነገር ብዬ የማስበው ምንድን ነው እንትን ነው የኢንዳክታንስ ፎርሙላ ማለትም ማቴማቲካል ፎርሙላው ነው። ኢንዳክታንስ ማለት ምን ማለት ነው? ቼንጂንግ ፍለክስ ታይምስ ነምበር ኦፍ ተርንስ ኦቨር ከረንት ነው ማለት ነው። እና እቺኛን ፎርሙላ እንዳንረሳት ማለት ነው። ሌላው ምንድነው ባክ ኢኤምኤፍ ምንድን ነው? የዘለልኩት ፓርት አለ። ባክ ኢኤምኤፍ የሚባለው ምንድነው? ኢትስ ቮልቴጅ ኢንዱስድ ባይ ቼንጂንግ ማግኔቲክ ፊልድ ኢት ኦፖዝ ዘ ከረንት። ያው ጀስት ምንድነው ባክ ኢኤምኤፍ የሚባለው የከረንቱን ፍሎ ኦፖዝ የሚያደርግ ቮልቴጅ ነው። ስለዚህ ባክ ኢኤምኤፍ ባክ ወደኋላ በሚለው ኦፖዝ የሚያደርገው የከረንት ፍሎውን ማለት ነው። እና በዛ ምክንያት ነው ሰልፍ ኢንዳክታንስ ኦር ሰልፍ እንትን ኢንዱስድ ኢኤምኤፍ ክሬት የሚደረገው ማለት ነው። እና ፋክተርስ ዛት ዲተርማይን ዘ ማግኒቲዩድ ኦፍ ሰልፍ ኢንዳክታንስ የሚቻል ኢንዳክታንስ ላይ ስንመጣ ኦብቪየስሊ ማግኔቲክ ፍለክስ አፌክት ያደርጋቸዋል። ነምበር ኦፍ ተርንስ ኦፍ ዘ ኮይል ኤንድ ዘ ከረንት ትሩ ዘ ሰርኪዩት አፌክት ያደርጋቸዋል። ማለት ላይክ ኢንዳክታንስ ለሚቻልም ለሰልፍም ያው ተመሳሳይ ፎርሙላ ነው ያለው። ማለትም ኤል ኢኳል ዊዝ ፍለክስ ነምበር ኦፍ ተርንስ ኦቨር ከረንት ነው። ለምን እሺ ሶ ምንድነው ማለት ነው ላይክ ማግኔቲክ ፍለክስ ከማግኔቲክ ፍለክስ እና ከነምበር ኦፍ ተርኑ ጋር ዳይሬክትሊ ፕሮፖርሽናል ናቸው፣ ግን ከከረንቱ ጋር ኢንቨርስሊ ፕሮፖርሽናል ናቸው። ዳስ ዋይ ኦፖዝ ያደርጉታል። የከረንቱን ዳይሬክሽን ኦፖዝ ያደርገዋል የሚለውም እዚች ጋር ይሰራል ማለት ነው። ሶ እሺ በዚህ ምክንያት አሁን ምን እናደርጋለን ማለት ነው? ፋይንድ ሰልፍ ኢንዳክታንስ ኢን ኮይል። ሰልፍ ኢንዳክታንስ ነው የሚለው ዌር ደ ማግኔቲክ ፊልድ ቢትሰጥቶናል ስንት ነው? 30 ሚሊ ቴስላ which means 0.03 ቴስላ ማለት ነው። 0.03 ቴስላ ማለት ነው። and area of the coil or area ማለት ፓየር ስኩዌር ነው። ምክንያቱም ኮይል ከተባለ ሰርኩላር ስለሚሆን ፓየር ስኩዌር ማለት like ፓይ ራዲየሱ 5 ሴንቲሜትር ማለት 5 times 10 to the power of 2 ነው። -2 ማለት ነው። ስኩዌር ሲሆን በሚሆንበት ጊዜ ምን አይነት ቫልዩ ይሰጠናል ማለት ነው? 25 times 10 the power of -4 ፓይ ይሆናል። ይሄ ኤሪያው ነው። ከዛ በኋላ ምን ይለናል? ከረንት ተሰጥቶናል። ከረንት ማለት ስንት ነው? 1.5 አምፔር ተሰጥቶናል። ሶ ሌላ ደግሞ ነምበር ኦፍ ተርንስ ኤን ስንት ነው ተሰጠን? 50። ሶ ምን እናደርጋለን ማለት ነው? ኢንዳክታንሱን ለማግኘት ምንድነው ፍለክስ ነምበር ኦፍ ተርንስ ኤንድ ከረንት ሲካፈል ለከረንት ነው። ቼንጂንግ ፍለክስ ማለት ቢኤ ነው። እዚች ጋር አንግል አልሰጠንም። ሶ ጀስት ማክሲመም አድርገን ነው የምንወስደው። ስለዚህ ቢ ታይምስ ኤ እናደርገዋለን። ቼንጂንግ ፍለክሱን ቢ ታይምስ ኤ የሆነ ቫልዩ ይሰጠናል። ከዛ ኦቨር ታይምስ ለነምበር ኦፍ ተርንስ እናደርጋለን፣ ሲካፈል ለከረንቱ እናደርጋለን ማለት ነው። ጀስት የቁጥር ነገር ስለሆነ ማካፈል ማባዛት ችግር ያለ ብዬ አላስብም። ሌላው ኢንዳክታንስ ኤንድ ኢንዱስድ ኢኤምኤፍ ላይ ደግሞ እንምጣ። The term inductor is used to describe a circuit element which possesses the property of inductance. ምንድነው ኢንዳክተር የሚባለው ምንድነው ማለት ነው? የኢንዳክታንስን ፕሮፐርቲ የሚያሳየን ነው። ኦር ላይክ ኢንዱስድ ኢኤምኤፍን ክሬት የሚያደርግልን ሰብስታንስ ኢንዳክተር ተብሎ ይጠራል። And the changing current running through the coil creates a varying magnetic field in around the coil as shown in figure 7.7. When the current increases in one loop, its magnetic field will expand and cut across the same
or all of the surrounding loops including a voltage in these loops. This when the current is changing throughout the coil and a voltage is induced throughout the coil. ጀስት ተመሳሳይ ቲዮሪ ነው እየደገመ ያለው ፋራዳይስ ሎን ድጋሚ እየሰራው ነው ማለት ነው። ከዛም ምንድነው የሚለን ላይክ አሁን ፋራዳይስ ሎን ተጠቅሞ እና ኢንዳክሽንን ተጠቅሞ ደግሞ ለኢኤምኤፍ አዲስ ፎርሙላ ክሬት ሊያደርግለት ነው። ማለትም ኢኤምኤፍ ማለት ምን ማለት ነው? ኢንዳክታንስ ታይምስ ቼንጂንግ ከረንት ኦቨር ቼንጂንግ ታይም መሆን ይችላል። እችኛው ማይነስ ቫልዩዋ እንደ ተጠበቀችው ነው ማለት ነው። በዚህ ምክንያት ቼንጂንግ ፍለክስ አይ ሚን ላይክ ሁለቱም ፎርሙላዎች ተጠቅሞ ማለት ነው። ሁለቱም ፎርሙላዎች ተጠቅሞ ይሄን ፎርሙላ ድራይቭ የሚያደርግበትን ወይ ነው እዚህ ጋር የሚያስረዳው። ጀስት ኮንሴፕቱን እናንተ ተረዱት አይ ሚን ፕሩፉን። ግን ዋናው እችኛው ፎርሙላ እንዳትረሳ ማለት ነው። ሶ ኢንዱስድ ኢኤምኤፍ ከኢንዳክታንስ ጋር ዳይሬክትሊ ፕሮፖርሽናል ነው። ከቼንጂንግ ከረንት ጋርም ከቼንጂንግ ከረንት ፍሎ ጋርም ዳይሬክትሊ ፕሮፖርሽናል ነው ማለት ነው። እና በዚህ ምክንያት ሌላ ኤግዛምፕል አለ። ምንድነው የሚለን? አን ኢንዱስድ ቮልቴጅ ኢንዳክተር ማለትም 40 ሚሊ ሄንሪ ነው። ማለትም 0.04 ሄንሪ ማለት ነው። and when the current ተሰጥቶናል። ከረንት ማለት I mean changing current over changing time ነው። like እሱን በምን ቼክ ማድረግ እንችላለን? wait current changing current over changing time ነው። እሱን እንዴት ቼክ ማድረግ እንችላለን? ኤስአይ ዩኒት በማየት አምፔር ፐር ሰከንድ ስለሆነ so 0.5 ነው ይሄ። so ኢኤምኤፍን ለማግኘት ምንድነው የምናደርገው? ማይነስ 1 እንዳለችውና 0.04 times 0.5 ከዛ ምን ይሆናል ማለት ነው? 2 times 10 to the power of minus 3 ይሆናል ማለት ነው። 2 times 10 to the power of minus 3 ያ እስቲ ኦኬ እዚህ ጋር የዩኒት ስህተት አለ መሰለኝ። 40 times 10 to the power of minus 3 times 0.5 ነው ያደረገው። ያ ጊቭኑ እንደዛ ነው። እሺ ከዛ ላይክ እዚህ ጋር 40 times 10 to the power of minus 3 times 10 to the power of minus 1 times 5 አለች እዚህ ጋር so 20 times 10 to the power of minus 3 ነው የሚሆነው። ያ ቁጥር ስህተት ነው። እሺ ከዛ ሌላው ኢንዳክታንስ ኦፍ ሶሊኖይድ ላይ እንምጣ። ሶሊኖይድ የምንለው ያው እንትን ነው ኮይልድ የሆነ እንትን ነው ዋየር ነው እና ውስጡ ምን ይኖረዋል ማለት ነው? አይረን ኮይል በሚኖርበት ጊዜ ሶሊኖይድ ተብሎ ይጠራል ማለት ነው። ከዛ እዚች ጋር ኢንዳክታንሱ ምንድነው የሚሆነው? የሶሊኖይድ የሚለውን ስናይ ነምበር ኦፍ ተርኖች ምናምን አፌክት ያደርጉታል እና እዚች ጋርም ፎርሙላ ነው ድራይቭ የሚያደርገው። ሶ አት ላስት መጨረሻ ላይ የሆነ ፎርሙላ እናገኛለን ማለት ነው። እሱም ፎርሙላ ምንድነው ማለት ነው? ኢንዳክታንሱን ለማግኘት የሶሊኖይድን ማለትም ኤል ኢኳል ዊዝ ሚው ነምበር ሚው ማለት ላይክ እቺኛዋ 4 ፓይ ታይምስ 10 to the power of minus 7 የምትባለው ቫልዩ ናት። ኮንስታንት ናት ትሰጠናለች። ሶ ምንድነው የምናደርገው ማለት ነው? ሚው ታይምስ n square which means number of turns square times area over L ኢንዳክታንሱን ይሰጠናል ማለት ነው የሶሊኖይድን። ኦር እንደዚህ ማሳጠር ይቻላል ማለት like this ምን ማድረግ እንችላለን? ሚው ኖት n square a ማድረግ እንችላለን። ምክንያቱም n over L ማለት ስሞል n ስለሆነች ማለት ነው። ግን like ስሞል n over L ናት እዚች ጋር like ስሞል n ስኩዌር እንዲሆን እዚህ ጋር ኤል ስኩዌር መሆን ነበረበት። ለምን እንደዚህ እንዳደረገው መጻፉ አልገባኝም። ቼክ አድርጌ ኢንፎርም አደርጋችኋለሁ። ኤንድ ስለዚህ አሁን ወደ ጥያቄ ስንሄድ ያው ሶሊኖይድ ከተባለ በቃ ላይክ አሁን ምንድነው ማድረግ ያለብን ማለት ነው? አይ ገስ ስፔሻሊ ግሬድ 12 ላይ በጣም ብዙ አይነት ፎርሙላዎች አሉ። 11 ላይ ብዙ አይነት ፎርሙላዎች አሉ እና እነዛን ፎርሙላዎች ማስታወስ ነው ላይክ በጣም ስትራግል ኦር ቻሌንጅ የሚያደርገው እና ስለዚህ በቃ
አሁን ስፔሲፋይ ማድረግ ነው። አሁን ሶሎኖይድ ከተባለ ኢንዳክታንስ ሶሎኖይድ ከተባለ የፎርሙላን ጭንቅላታችን ላይ ማስቀመጥ አለብን ማለት ነው። ጀስት ኢንዳክታንስ ሲባል ብቻ ያኛው ፎርሙላ ቀድሞ ጭንቅላታችን ውስጥ ሊመጣ አይገባም። ጀስት ስፔሲፋይ ማድረግ አለብን ማለት ነው። ሶ ምንድነው የሚለን ላይክ ፋይንድ ኢንዳክታንስ ኦፍ ሶሎኖይድ ነው የሚለን። ሶ የሶሎኖይድ ከተባለ መጀመሪያ ሊመጣብልን የሚገባው ያ ፎርሙላ ነው which means n mu naught mu naught ከዛ n square a or mu naught n ካፒታል n ማለት ነው square over l times a የሚለው አሁን ከዛ እንደሰጠን ጊቭን ነው የምናየው ማለት ነው። ነምበር ኦፍ ተርንስ ፐር ሌንግዝ ብሏል። ነምበር ኦፍ ተርንስ ፐር ሌንግዝ ካለን ምንድን ነው የምናደርገው ማለት ነው? ያው ስሞሌን ነው የሰጠን ማለት ነው። ስለዚህ በስሞሌን ይችኛዋን ፎርሙላ እንጠቀማለን። ኤንድ ኤሪያ 5 ሴንቲሜትር ስኩዌር ያው ፓር ስኩዌር አድርገን በመጀመሪያ ቤሳይ ዩኒት 5 ሴንቲሜትር ስኩዌርን ካስቀምጥን በኋላ ፓር ስኩዌር አድርገን ኤሪያውን እንሰራለን። ፐርሚቲቪሊቲ ኦፍ ፍሪ ስፔስ አለ ማለት ነው 4 ፓይ ታይምስ 10 ፓወር ማይነስ 7 ይሄ ጊቨን ነው። ላይክ ማትሪክ ጥያቄም ላይ አሴ ጊቨን ቴብል ላይ መጀመሪያ ቴብል ላይ ይቀመጥልናል። ስለዚህ እነዚህ አይነት ኮንስታንቶችን በመያዝ ጊዜያችንን ማጥፋት አይጠበቅብንም ማለት ነው። ሶ ያንን አንድ ላይ አድርጎ መስራት ነው ማለት ነው ለሶሎኖይድ ሲሆን። ከዛ ሌላው ኢነርጂ ስቶርድ ኢን አን ኢንዳክተር ነው የሚለው ላይክ ኢነርጂን እንዴት ነው ካልኩሌት የምናደርገው የሚለውን ነው ባጭሩ ይሄ የሚያሳየን። ስለዚህ ኢነርጂ ስቶርድ ኢን አን ኢንዳክተር እንዴት ነው የምንፈልገው? ኢነርጂ ኢኳል ዊዝ 1/2 LI ስኩዌር አድርገን ነው LI ስኩዌር which means I ማለት ከረንት ነው፣ L ማለት ኢንዳክታንስ ነው እና ሁለቱን ከረንቱን ስኩዌር አድርገን በኢንዳክታንሱ አባዝተን ለሁለት ስናካፍለው ምን እናገኛለን ማለት ነው? ኢነርጂ እናገኛለን ማለት ነው። አትላስት ይሄንን ፎርሙላ መያዝ ይጠበቅብናል ማለት ነው። ኢነርጂ ኢን አን ኢንዳክተር ከተባለ መጽሐፉ ላይ አብዛኛውን ጊዜ ከነ ፕሩፉ ነው የሚያስረዳው። ላይክ ብታነቡት ኢዝሊ ይገባል ማለት ነው። አሁን እኔ ቤዚክ ኮንሴፕቱን እየነገርኳችሁ ስለሆነ ነው ከሰዓት አንጻር። እና ስንቀጥል ምንድን ነው ሌላው ይሄ ኤግዛምፕል ነው። ምንድን ነው የሚለን ፋይንድ ኤነርጂ ስቶርድ ኢን ኢንዳክተር ኢን ወርክድ ኤግዛምፕል 7.7 ከረንት 2 አምፔር ተሰጥቶናል። ከረንት 2 አምፔር ከተሰጠን እና ኢንዳክተር ደግሞ እዛ ጋር ሰርቶት ላይክ እዛኛው ፔጅ ላይ ሰርቶት ያመጣው መልስ አለ 1.57 ታይምስ 10 ፓወር ማይነስ 4 ሶ ያንን ተጠቅመን 1/2 አድርገን ሶ ምንድነው የምናደርገው? ኢነርጂ ኢኳል ዊዝ 1/2 I ስኩዌር ኤል ነው። ሶ ከረንቱ 2 ስለተሰጠን 2 ስኩዌር ሲሆን 4 ነው። 4 ሲካፈል ለ1/2 2 ይቀራል። ከዛ ኤሉ ያመጣልን 1.57 ታይምስ 10 ፓወር ማይነስ 4 ነው። ሶ ያኛውን ካልኩሌት በምናደርግበት ጊዜ ይሄኛው ምን ይሆናል? 3.14 ታይምስ 10 ፓወር ማይነስ 4 ይሆናል ማለት ነው። ኦኬ እሺ ሌላው ማግኔቲክ ኤነርጂ ዴንሲቲ ነው። ማግኔቲክ ኤነርጂ ዴንሲቲ የምንለው ያው ምንድነው ላይክ ዩኒት 4 ላይ ኤሌክትሪክ ዴንሲቲ ነበረ፣ ኤሌክትሪክ ኢነርጂ ዴንሲቲ ነበረ። ይሄኛው ደግሞ ማግኔቲክ ኤነርጂ ዴንሲቲ ነው። ጀስት ኢነርጂ ዴንሲቲ ማለት ምን ማለት ነው? ኢነርጂ ኦቨር ቮሊዩም ማለት ነው። ምን ያህል ኢነርጂ እንትን ትራቭል አድርጓል ኢን ጊቨን ስፔስ ማለት ነው። ስለዚህ ማግኔቲክም ሆነ ማንኛውም ሂት ኢነርጂ ምናምን ቢሆንም ጀስት ኢነርጂ ዴንሲቲ እስካለ ድረስ ኢነርጂ አማውንት ኦፍ ኢነርጂ ፐር ቮሊዩም አድርገው ማስቀመጥ ነው ማለት ነው። በዚህ ምክንያት ላይክ ሞር ሲምፕሊፋይ አድርጎት እንትኑን ፎርሙላውን ኢነርጂ ዴንሲቲ እንዴት አድርጎ ሰጥቶናል ማለት ነው። ይሄኛው ነው ኢነርጂ ዴንሲቲ ማለት ዩቢ ማለት ነው። በዛ አድርጎ ነው እንትን ያደረገው ላይክ ቫሪያብል የሰጠው ኢኳል ዊዝ ማግኔቲክ ፊልድ ስኩዌር ኦቨር 2 ሚው ኖት ቫሊዩ ነው ማለት ነው። ይሄ ማለት ኢነርጂ ዴንሲቲ ነው ማለት ነው። ሶ የተቃሎ የመጣ ነገር ነው ግን አስ ጊቭን እንደዚህም ሊሰጠን ይችላል። ኢነርጂውን ሰጥቶን ከዛ በኋላ ቮሊዩሙንም ጀስት ላይክ ኤሪያ እና ሌንግዝ ቢሰጠን
እናደርጋለን ማለት ነው ኢነርጂውን። ከዛ ቮሊዩሙን ካልኩሌት ካደረግን በኋላ ኢነርጂ ፐር ቮሊዩም አድርገን መስራት እንችላለን ማለት ነው። ግን መጨረሻ ላይ ሲምፕሊፋይድ የሆነው ፎርሙላ ይሄ ነው። ማግኔቲክ ፊልድ ስኩዌር ኦቨር 2 ሚዮናት ማለት ነው። ሚዮናት ማለት እቺ ኮንስታንቷ ናት ትሰጣለች፣ ጊቭን ናት 4 ፓይ ታይምስ 10 ፓወር ማይነስ 7 ማለት ነው። እሺ ከዛ አሁን እዚህ ጋር ፈልጉ የሚለን ምንድነው ኢነርጂ ዴንሲቲ ነው። ፋይንድ ዘ ኢነርጂ ዴንሲቲ ፎር አን ኢንዳክተር ዊዝ አን ኮር ዊዝ ማግኔቲክ ፊልድ ኦፍ 0.5 ቴስላ the permeability of free space is 4 pi times 10 to the power of minus 7 ብሎናል። እሺ ከዛ ምንድነው የምናደርገው ማለት ነው ያው እንግዲህ በተሰጠን ፎርሙላ መሰረት እሱም ካልኩሌት ማድረግ ነው ማለት ነው። which means like ምንድነው የሚሆነው ኢነርጂ ዴንሲቲ ኢኳል ዊዝ ቢት ሰጥቶናል 0.5 ስኩዌር ስናደርገው which means ምንድነው የሚሆነው ማለት ነው 1/4 ምክንያቱም 0.5 1/2 ስለሆነ ማለት ነው ኦቨር ከዛ ምን ይሆናል ማለት ነው 2 times 4 pi times 10 the power of minus 7 ይሆናል ማለት ነው። ከዛ ይሄኛው ማስተካከል ነው ማለት ነው። ከዛ ሲስተካከል ስንት ይመጣል 1/8 ነው 1/32 pi times 10 the power of minus 7 ይሄ ማስተካከል ይሄኛውን በካልኩሌተር ሰርቶ ማምጣት ነው ማለት ነው። ኦኬ ሶ ይሄ ዋናው እንትን ነው ላይክ አንድ ሰብቶፒክ ጨርሰናል። ሌላው ምንድነው ወደ አፕሊኬሽኑ ስንመጣ ኦልተርኔቲንግ ከረንት ጄኔሬተር ኤንድ ትራንስፎርሜሽን የሚባል አለ። ይሄ ምንድነው ላይክ እስከዛሬ ድረስ የተማርነው ስፔሻሊ ዩኒት 4 ላይ ዩኒት 5 ላይ ፎከስ ያደረግነው ጀስት ኦን ዲሲ ከረንት ነው። በመጀመሪያ የኤሲ እና የዲሲ ከረንት ልዩነት ምን ማለት እንደሆነ ማወቅ አለብን። ማለት ዲሲ ምንድነው ኤሲ ምንድነው ቤትም ሲባል ኦር የሆነ አካባቢ ላይክ ስፔሻሊ ኢንቫይሮንመንት ላይ ኤሲ ነው ዲሲ ነው ምናምን የሚባለውን ቃል ሰምተን እናውቃለን። ዲሲ ማለት ምን ማለት ነው ዳይሬክት ከረንት ማለት ነው። ኤሲ ማለት ደግሞ ኦልተርኔቲንግ ከረንት ማለት ነው። ዲሲ ማለት ዳይሬክት ከረንት ማለት ላይክ ኮንስታንት ከረንት እና ኮንስታንት ቮልት ሪሊዝ የሚያደርግ እንትን ነው ማለትም የማይቀያየር ማለት ነው። አሁን ለምሳሌ 3 አምፔር ይሰጣል ማለት 3 አምፔር ነው የከረንቱ ፍሎ ከተባለ መቼም አይቀየርም ጀስት 3 አምፔር ብቻ ነው ምንም አይነት መቀያየር ምናምን አይቻልም ማለት ነው። ኤሲ ግን ምንድነው ላይክ ሳይኖሶዳል ዌቭ ነው ያለው ሲፈልገው ይጨምራል ሲፈልገው ይቀንሳል ምናምን ሳይኖሶዳል ማለት ላይክ ዲስ እንደዚህ በሚሆንበት ጊዜ ማለት ነው የከረንቱ አይነት ኦር የቮልቱ ኢንዱስድ የሚደረገው የቮልት አይነት ቫሪ ያደርጋል ማለት ነው። እና አብዛኛውን ጊዜ ላይክ ኤሲን እንጠቀመዋለን ማለት አሁን ለምሳሌ ስፔሻሊ ቤታችን ውስጥ ለስቶቭ የምንጠቀመው ለፍሪጅ የምንጠቀመው ለምጣድ እና እንዲሁም ስልካችንን ቻርጅ ለማድረግ የምንጠቀመው የከረንት አይነት ወር የቮልት አይነት እኩል አይደለም ወር ተመሳሳይ አይደለም። ስለዚህ ምን ያስፈልገናል ማለት ላይክ ኤሲ ነው ማለት ነው በኢንቫይሮንመንታችን የምንጠቀመው። ሶ አሁን ጀስት እዚህ ዩኒት ላይ ኤሲን ላይ ነው ፎከስ የምናደርገው ምክንያቱም ዩኒት 5 ላይ ስፔሻሊ ዲሲ ላይ በደንብ ኮንሰርን አድርገን ስለሰራን which means ሁሉንም ነገር ኮንስታንት አድርገን እስካሁን ድረስ ስንሰራ ነበር። ግን ቫሪ ሲያደርግስ ምን ሊመጣ ይችላል አውትካሞቹ ማየት ስላለብን ማለት ነው። ሶ ስለ ኤሲ ካወራን አይቀር ምንድነው ማለት ነው ኤሲ የሚጠቀሙ ነገሮች አሉ። የመጀመሪያው ምንድነው ኤሌክትሪክ ጄኔሬተር ነው። ኤሌክትሪክ ጄኔሬተር ኤሌክትሮማግኔቲክ ኢንዳክሽን ነው የሚጠቀመው ማለትም ላይክ ምንድነው ማለት ነው በውስጡ ከረንት ኬሪንግ ኮይል አለው ኦር ዋየር አለው እና ያ ዋየር መንቀሳቀስ አለበት ማለት ላይክ ሞሽን መፍጠር አለብን ኦር ማግኔቲክ ፊልዶቹን ከት ማድረግ አለብን in order to generate electricity ማለት ነው። ኤሌክትሪሲቲ እንዲኖረን ምን መደረግ አለበት እቺኛዋ ኮይል መሽከርከር አለባት። በመጀመሪያ ጄኔሬተር ሲነሳ ላይ ገመድ ነገር እንስባለን አይደለ ያ ምንድነው ይሄንን ኮይል ኦር ይሄኛውን ሉፕ እያሽከረከር ነው። ከዛ በዚህ ጊዜ ምን ይኖራል ማለት ነው ልክ ሉፑ ሲሽከረከር ከረንት ውስጥ ኦር ዋየር ውስጥ ያሉት ኤሌክትሮኖች እየተንቀሳቀሱ ነው። ዋየር ውስጥ ያሉት ኤሌክትሮኖች ተንቀሳቀሱ ማለት ደግሞ ምን ማለት ነው በፊልድ ውስጥ ሞሽን ሲኖር ማግኔቲክ ፎርስ ይኖራል። ያ ማግኔቲክ ፎርስ ደግሞ ምን ያደርጋል ማለት ነው ኤሌክትሪክ ፎርስን ክሬት ያደርግልናል ኦር ኢንዱስድ ኢኤምኤፍን ክሬት ያደርግልናል። ለምን ማግኔቲክ ፊልዱ
ቫሪ እያደረገ ነው ይሄንን ኮይል እያንቀሳቀስን በምንሄድበት ጊዜ ማለት ነው። ቫሪ ካደረገ ደግሞ ምን ይፈጠራል ብለናል ቅድም እንደተነጋገርነው ኢንዱስድ ኢኤምኤፍ ክሬት ይደረጋል። ሶ በዚህ ምክንያት ኤሌክትሪክ ጀነሬተር ኦር ጀነሬተር የሚሰራው በዚህ ዌይ ነው ማለት ነው። ሶ በኢንዱስድ ኢኤምኤፍ መሰረት ነው የሚሰራው እና እዚች ጋር ለጀነሬተር የምንጠቀመው ነገር አለ ማለት ላይክ ምንድነው ማለት ነው። እዚች ጋር ያው ቼንጂንግ ፍለክስ ማለት ቢኤን ኮስቴታ ነው ምክንያቱም ኮይልድ እንትን ዋየር ስለሚይዝ ጀነሬተር። ከዛ በኋላ እንትን እዚች ጋር እንትን ኤሌክትሪክ ኦር ኤሌክትሮሞቲቭ ፎርስ ስሞል ኢ ማይነስ ቼንጂንግ ፍለክስ ኦቨር ቼንጂንግ ታይም እንደሆነ እናውቃለን። ከዛ ከዚህ ተነስተን ምን ማድረግ እንችላለን ማለት ነው። በፍለክስ ቦታ ላይ ምን መክተት እንችላለን ቢኤን ኮስቴታን መክተት እንችላለን ማለት ነው። ቢኤን ኮስቴታን ከከተትን በኋላ which means ምን ይሆናል ማለት ነው። እዚህ ጋር ምን ይሆናል ማለት ነው ቢኤን ኮስቴታ ኦቨር የሚሆነው ያው ኦቨር ቼንጂንግ ታይም ይሆናል ማለት ነው። ከዛ ቴታ ማለት 2 ፓይ ኤፍ ቲ ነው ማለትም ላይክ ቴታ ማለት ኦሜጋ ታይምስ ቲ ነው። ዩኒት 2 ላይ ስፔሻል ፊዚክስ ዌር 12 ማለት ነው። ዩኒት 2 ላይ ቴታ ማለት አንጉላር ፍሪኩዌንሲ ታይምስ ታይም ማለት ነው። ስለዚህ በቴታ ቦታ ላይ ደብሊው ቲ ኦር እንትን 2 ፓይ ኤፍ ቲ መተካት እንችላለን። አንጉላር ፍሪኩዌንሲ ማለት 2 ፓይ ኤፍ ማለት ነው። ዩኒት 2 ላይ ታውቁታላችሁ ብዬ ተስፋ አደርጋለሁ። እና ምንድነው የምናደርገው ማለት ነው ኤሌክትሮሞቲቭ ፎርስ ማለት ቢኤን ምንድነው ቢኤን ኮስቴታ ኦቨር ቼንጂንግ ታይም ነው። ይሄ ማለት ምን ማለት ነው ላይክ አሁን ለምሳሌ አስ ኤ ጊቨን ዲስታንስ ቢሰጠን with respect to time ወደ ዴሪቬሽን ልንመጣ ነው ማለት ነው። ቢኤን ኮስቴታን which means over changing time ማድረግ ማለት ኦቨር አይ ሚን ዴሪቬት ከማድረግ ጋር ተመሳሳይ ነው። ሶ ቢኤን ኮስቴታን ዴሪቬት በምናደርግበት ጊዜ ቢም ኤም ኤንም ኮንስታንት ስለሆኑ እንዳሉት ይቀራሉ። ግን ኮስቴታ ቴታ ማለት ደብሊቲ ስለሆነ ላይክ ኮዝ ኦፍ ሳምቲንግ አሁን ለምሳሌ ኮዝ ኦፍ የሆነ ኮንስታንት የሆነ ቁጥርና ኮዝ ኦፍ 2x ቢባል ምንድነው የምናደርገው ኮዝ ዴሪቬት በሚደረግበት ጊዜ ምንድነው የሚሆነው ማይነስ ሳይን ነው የሚሆነው። ከዛ በኋላ እቺኛም ኮኤፊሺየንት በዴሪቬሽን ጊዜ ማለት ነው ከፊት ለፊት ትመጣለች። ከዛ ሳይን ድጋሚ 2x ይሆናል ማለት ነው። እንደዚሁም ላይክ ቢኤን ኮስቴታ ነበረ። ስለዚህ ኮስቴታን ዴሪቬት በምናደርግበት ጊዜ ምን ይሆናል ማለት ነው ሳይን ይሆናል ማለት ነው። እና ላይክ 2 ፓይ ኤፍ ቲ ልክ እንደ ኮኤፊሺየንት አይ ሚን 2 ፓይ ኤፍን ልክ እንደ ኮኤፊሺየንት ብንወስደው ስለዚህ እዚች ጋር ሁለት እንዳወጣው እዚች ጋርም 2 ፓይ ኤፍ መውጣት አይቀርም ማለት ነው። then ኤሌክትሮሞቲቭ ፎርስ ከዚህ ጋር እኩል ይሆናል ማለት ነው which means ቢኤን ደብሊው ማለትም ኦሜጋ ሳይን ደብሊው ቲ አድርገን መስራት እንችላለን ማለት ነው። ኤንድ ይሄ ፕሩፍ ነው ጀስት ብቻ ኮንሴፕቱን ያዙት ማለትም ኤሌክትሮሞቲቭ ፎርስ ኢኳል ዊዝ ኤን ኤቢ ታይምስ ኦሜጋ ሳይን ደብሊው ቲ ማለት ነው። ሶ በዚህ መሰረት ጥያቄ አለ ይሄኛው መስራት ነው። ወደ ትራንስፎርመር ሊድ ትራንስፎርመር እንደተነጋገር ነው ቅድም ሚሻል ኢንዳክታንስ ነው የሚጠቀመው ማለትም በአንዱ በኩል ቼንጅ በሚኖርበት ጊዜ በሌላ በኩል ኢንዱስድ ኢኤምኤፍ ክሬት ይደረጋል ተባብለናል። ሶ አሁን እንትን የምናደርገው ላይክ የትራንስፎርመር ዋነኛው ኤም ምንድነው ማለትም ጥቅሙ ትራንስፎርመር ጥቅሙ ምንድነው ከተባለ ቼንጂንግ ዘ ቮልቴጅ ነው። ቮልቴጁን ቼንጅ ማድረግ ነው ዩዝድ ቱ ቼንጅ ቮልቴጅ ነው። ላይክ ኤሲን ወደ ዲሲ ለመቀየር ምናምን ብሎ የሚያሳስት ምርጫ ሊኖር ይችላል። ግን ዋና ኤሙ ምንድነው ቱ ቼንጅ ዘ ቮልቴጅ ነው። ማለትም በየአካባቢያችን ትራንስፎርመር የሚገጠመው ለምንድነው ላይክ ወይ ፓወሩን እንዲጨምርልን ነው ወይ ደግሞ ፓወሩን እንዲቀንስልን ነው። ስፔሻሊ አሁን ላይክ ስቴፕ ዳውን ነው የምንጠቀመው። ስቴፕ አፕ አት ፓወር ስቴሽኖች ያሉት ናቸው። በየሰፈሩ ያለው ግን ስቴፕ ዳውን ነው ምክንያቱም ላይክ እየተከፋፈለ በሚሄድበት ጊዜ ስሞል አማውንት ኦፍ ኤሌክትሪሲቲ ስለምንጠቀም ማለት ነው። ኤኒዌይስ ስቴፕ አፕ እና ስቴፕ ዳውን እንደሆነ እናያለን። አሁን ላይክ አፌክት የሚያደርጉት ነገሮች ኦር ኮንሲደር የምናደርጋቸው ነገሮች አሉ። እነሱም ምንድናቸው ነምበር ኦፍ ተርንስን አፌክት ያደርጉታል ስቴፕ ዳውን ስቴፕ አፕ እንዲሆን በተጨማሪም ቮልቱን ይሆናል በተጨማሪም ደግሞ ከረንት ፍሎ ይሆናል ማለት ነው። ከረንት ሶ በመጀመሪያ ስቴፕ አፕ ከሆነ ስቴፕ
step up which means እሺ አሮል ስራ ወደ ላይ ስቴፕ አፕ ከሆነ እንትናችን ምንድነው የሚሆነው ምን መሆን ያለበት ማለት ነው የፕራይመሪ ኮይሉ ከሰከንደሪ ኮይሉ ወደዚህ እንሂድ ሳለ ያ በመጀመሪያ ኮንሴፕቶቹን ኦኬ the magnitude of the the magnitude of induced EMF depends on the magnitude of the induced EMF depends on the strength of magnetic field, which depends on the numbers of turns on the primary coil and the numbers of turns on the secondary coil. And the ratio of the numbers ማለትም like በፕራይመሪ ኮይል እና በሰከንዳሪ ኮይል ማዕከል ያለውን እንትን ተርኖች አፌክት ያደርጉታል ማለት ነው እና ምንድነው the ratio of the number of turns to the of turns on the primary coil to the number of turns on the secondary coil is the same as the ratio of the voltage on the primary coil to the voltage of on the secondary coil እና ማለትም ይሄ ሬሾአቸው እኩል ነው ማለትም number of turns on the primary over number of turns on the secondary equal with voltage of the primary over voltage at the secondary and also the reverse ለከረንት በሚሆንበት ጊዜ ደግሞ ሪቨርሱ ነው የሚሆነው I secondary over I primary እነዚህ ሬሾዎች ምንድናቸው እኩል ናቸው like current ተገላቢጦሽ የሆነበት ምክንያት ምንድነው ቮልቱን ኦፖዝ ስለሚያደርገው ነው ማለት ነው so በዚህ አይነት ወይ ሬሾአቸው እኩል ነው ግን like ትራንስፎርመር ዋና ኤሙ ቮልቴጅን ቼንጅ ማድረግ ነው እና እነዛም ስቴፕ አፕ እና ስቴፕ ዳውን የሚባሉ አሉ ስቴፕ አፕ የምንለው like ቮልትን ኢንክሪዝ ማድረግ ያ ነው ስለዚህ ቮልትን ኢንክሪዝ ለማድረግ ምንድነው number of coils ከነምበር ኦፍ ኮይልስ ጋር EMF directly proportional ነበረ እንደምናስታውሰው like E ማለት number of turns times changing flux over changing time ስለሆነ ከዚህ ጋር ከነምበር ኦፍ ተርንስ ጋር directly proportional ስለሆነ number of ተርኖቹ በጨመሩበት ቁጥር ስቴፕ አፕ ነው የሚሆነው ማለት ነው ስለዚህ number of primary is less than or like የሰከንዳሪው ከፕራይመሪው number of turn ጋር greater ነው ቮልቴጁም እንደዛው ሃይ ቮልቴጅ ስቴፕ አፕ እስካለ ድረስ ሃይ ቮልቴጅ ስለምንፈልግ ቮልቴጅ ኦፍ the secondary is greater than voltage of the primary ነው የሚሆነው and current ላይ ስንመጣ ግን current of the secondary is less than current of the primary ነው ለምን ምክንያቱም ምንድነው current ኦፖዝ ስለሚያደርግ in the opposite direction ስለሚሄድ ማለት ነው ስቴፕ ዳውን ላይ ደግሞ the reverse is true ማለት ነው እነዚህ ፕሮፐርቲዎች like ተገላቢጦሻቸው ሲሆን ነው so አሁን ለምሳሌ እንደዚህ ብንባል a transformer in an electricity supply network changes a voltage from 11 kilovolt to 415 volt and the primary coil is the primary coil in this transformer has 1000 turns and how many turns will be needed to the secondary coil ነው የሚለን so ምንድነው የምናደርገው ማለት ነው n primary over n secondary equal with v primary over v secondary ነው የምናደርገው so we're asked n secondary ስለተጠየቀ ምንድነው የምናደርገው ማለት ነው n primary times voltage secondary over voltage primary ነው የምናደርገው የተሰጠናል እነሱን እዚህ ውስጥ ማስቀመጥና አካፍሎ ቫልዩ ማግኘት ነው 302 ይመጣል ኦኬ ሌላው transmission of electrical energy ነው electrical energy እንዴት ትራንስሚት ይደረጋል or transfer ይደረጋል የሚለውን ስናይ at electricity has been generated at the power station it needs to be transmitted through the cables to the consumers such as business and homes the electricity generated by the power station is in the form of alternating current በኤሲ ፎርም ነው የሚቀመጠው or ከፓወር ስቴሽን እንትን የምንልበት ጊዜ like በምንነሳበት ጊዜ ኮንስታንት ኤነርጂ አናገኝም or constant power supply አይኖረንም ስለዚህ የተቀያየረ current ነው የሚኖረን ማለት ነው even like በሂት ኤነርጂ ሎስ የሚደረገው የፓወር or የኤነርጂ አይነት አለ so በዛ ምክንያት ከረንቱ እዚች ጋር እንትን ይላል ማለት ነው ይቀንሳል ሬዚስታንስ ኦፍ ኬብል አለ ያ ሲታሰብ like በሪያሊቲ ኤሲ እንጂ ዳይሬክት ከረንት አናገኝም ማለት ነው
እና this is done by transmitting the electricity at very high voltage ስለዚህ ምንድነው ማለት ነው የሚለን like ይሄንን ለመቀነስ ሬዚስታንሱን ለመቀነስ ማለት ነው ማለትም at high voltage at very high voltage እንትን less የሆነ እንትን ነው የሚኖረን power loss ነው የሚኖረን since higher voltage reduce the current ማለት like higher voltage power ማለት ምን ማለት ነው IV ነው so higher voltage ካለን less current ነው የሚኖረን ምክንያቱም ቮልት እና current ምንድናቸው inversely proportional ስለሆኑ ማለት ነው እና for example increasing the voltage by a factor of 10 reduce the current by a factor of 10 ምክንያቱም inversely proportional ናቸው which means V ማለት ምንድነው የሚሆነው P over I ነው P over I ነው የሚሆነው P over I ነው የሚሆነው so like አዩን በ10 ማባዛት ማለት ቮልቱን በ10 መቀነስ ነው እንደዚሁም the vice versa ማለት ነው so for example increasing a voltage እሱን ተብሏል and therefore the energy lost by the factor of 100 will be like 100 ነው የሚሆነው ማለት ነው እና however consumers need the electricity to their business or home at much lower voltage in Ethiopia means like voltage የኢትዮጵያ 220 voltage ነው I mean volt ነው and when alternating current is used to transmit electricity transformation can be transformers can be አሁን እዚች ጋር ምንድነው የሚያደርግልን ማለት ነው like the high volt ነበረ እየመጣ የነበረው ከፓወር ስቴሽኑ ከዛ ልክ ትራንስፎርመሩ ላይ ሲደርስ ምንድነው የሚያደርገው ማለት ነው ቮልቱን increase or decrease ያደርግልናል ማለት ነው ምንድነው የሚያደርግልን ማለት ነው transformers can be used to increase or decrease the voltage as required as explained in the previous section however if a direct current were to be used to transmit electricity it's not as straightforward to increase that or decrease the voltage ማለትም ዳይሬክት ከረንት ዲሲን የምንጠቀም ከሆነ መጨመር ወር መቀነስ አንችልም ነበር ኤሲ መጠቀማችን አንደኛ ላይክ አድቫንቴጁ ይሄ ነው ማለት ነው እና for this reason electricity is only transmitted in the form of direct current over extremely long distance over about 30 km where alternating current can no longer applied AC current apply የማይደረግበት ቦታ ላይ ነው ዲሲ ልንጠቀም የምንችለው ግን ኤሲን መጠቀማችን ምድር አንደኛ ፓወር ሎስ እንዳይኖር ያደርግልናል ምክንያቱም like በሃይ ቮልቴጅ ሜር ከሆነ ከረንቱን ዲክሪዝ ያደርግልናል which means like less current ይኖራል ከዛ ትራንስፎርመርን ተጠቅመን ደግሞ ቮልቱን ቀንሰን ከረንቱን ኢንክሪዝ ማድረግ የምንችልበት ዌይ አለ ማለት ነው ኦኬ ከዛ እሺ this is all about transformers አሁን ደግሞ ወደ AC ዲቴይል እንግባ ማለት ነው AC ላይ በደንብ መረዳት ያለብን ነገሮች አሉ ወደ እነሱ እንገባለን ማለት ነው ይሄኛው ቪዲዮ ረዘም ስላለ እስከዚህ ድረስ ይበቃል ቀጣይ ያው ወደ AC ሩት ሚን ስኩዌር ምናምን እናያለን ማለት ነው